የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ዛሬ ደግሞ አንድ ገራሚ ቪዲዮ ይዤላችሁ መጥቻለሁ። ምንድነው ዛሬ የምንመለከተው ፕሮግራሚንግ ወይም ደግሞ ሳይበር ሴኩሪቲ እንዴት በቀላሉ ስልካችን ላይ ወይም ኮምፒውተራችን ላይ መማር እንደምንችል ሰርቲፊኬት ያለው ተምረን በዛ በምንወስደው ኮርስ ውስጥ ተምረን ስንጨርስ ሰርቲፊኬት የምናገኝበት አሪፍ የመማሪያ ዘዴ ነው ዛሬ ይዤላችሁ መጣሁት። እንዴት ነው መማር የምንችለው የሚለውን በቀጣይ የምንመለከት ይሆናል። ከዛ በፊት ግን ለቻናሉ አዲስ የሆናችሁ ይህንን ቻናል ሰብስክራይብ ያደርጋችሁ ሰፖርት እንድታደርጉን እየጠየቁኝ ቪዲዮ ከተመቻችሁ ላይክ እንዲሁም ካልተመቻችሁ ደግሞ ዲስላይክ እንዲሁም ኮሜንት እያደረጋችሁ ከኔ ጋር አብራችሁ እንድትሆኑ እላችኋለሁ። አሁን በቀጥታ ወደ ቪዲዮአችን እንግባ። በመጀመሪያ እነዛን ትምህርቶች የምናገኘው ዌብሳይት ላይ ነው። ዌብሳይቶች አሉ ዌብሳይቶች ከነዛ ዌብሳይቶች መካከል የመጀመሪያውና አንድ እጅግ በጣም አሪፍ ነው የሚለው ዌብሳይት ዛሬ ሁለት ዌብሳይቶችን የሚያሳያችሁ እጅግ በጣም አሪፍ ነው የሚለው ሶሎ ለርን የሚባል ዌብሳይት ነው። በዚህ ሶሎ ለርን የሚባል ዌብሳይት ላይ የፕሮግራሚንግ ላንጉዌጆችን ወይም ደግሞ ማርክአፕ ላንጉዌጅ የሚባሉት ብዙ አይነት ላንጉዌጆች አሉ። ለምሳሌ ፓይተን፣ ሎራል፣ ሲ++፣ ጃቫ፣ ኤችቲኤምኤል፣ ጃቫስክሪፕት፣ ሲኤስኤስ፣ ፓይተን ፎር ዳታ ሳይንስ፣ ፓይተን ፎር ቢጊነርስ በጣም ብዙ አይነት አሉ። ኮዲንግ ፎር ማርኬተርስ፣ ጎሲ፣ ረቢ፣ ፒኤችፒ፣ ጄኩዌሪ በጣም ብዙ አይነት ኮርሶች አሉ። እነዛን ኮርሶች መማር ትችላላችሁ። እውቀቱ በጣም ነው የሚጠቅማችሁ። እውነት ነው። ይህንን እውቀት ይዛችሁ አሁን ባለው ማርኬቲንግ ላይ በጣም ትጠቀማላችሁ። አሁን ዓለማችን በጣም በሳይበር ሴኩሪቲ እያደገች ባለችበት ሰዓት ላይ እነዚህ እውቀቶች ያለው ሰው በጣም ተፈላጊ ነው የሚሆነው። እጅግ በጣም ማወቅ የሚገባችሁ እንዲሁም ደግሞ መማር ያለባችሁ ኮርሶች ናቸው እነዚህ። ሁሉም ኮርሶች እንደሚቻል ሁሉንም ብንማር ሁሉንም በአንድ መማር ስለማይቻል ግን ወሳኝ ለምሳሌ እንደ ኤችቲኤምኤል፣ ሲኤስኤስ፣ ሲ++፣ ጃቫ እንዲሁም ፓይተንን ብትማሩ በጣም ነው የሚጠቅማችሁ። ኤስኪዩኤል፣ ፒኤችፒ እነዚህ በጣም አሁን ተፈላጊ የሆኑ ትምህርቶች ናቸው። እነዚህን ተምራችሁ አሪፍ ለውጥ ማምጣት ትችላላችሁ። እንዴት ነው የምትማሩት የሚለው ደግሞ አሁን በመቀጠል ማሳያችሁ ይሆናል። በመጀመሪያ እዚህ ጋር ይህን ዌብሳይት እንደከፈታችሁት ሳይን አፕ አርጉ ነው የሚላችሁ። እኔ አሁን እዚህ ጋር ኦልሬዲ ሳይን አፕ አርግቻለሁ። አካውንት ክሬት አካውንት ትሉታላችሁ። ክሬት አካውንት ብላችሁ ኢሜይላችሁን እና ፓስወርድ ታስገባላችሁ። ከዛ ሎጊን ስትሉት ወደ ኢሜይላችሁ ኢሜይል ይላክላችኋል። ከዛ ያን ኢሜይል ቀጥታ ቬሪፋይ አድርጋችሁ ትምህርታችሁን መጀመር ትችላላችሁ። ወይም ደግሞ በኢሜይላችሁ ሎጊን ካደረጋችሁ በኋላ ኢሜይል ውስጥ ገብታችሁ የሚላክላችሁ ሊንክ ታፕ ስታደርጉት ራሱ ያስገባችኋል ቬሪፋይ አድርጎ። ከዛ በኋላ በቀጥታ መማር ትችላላችሁ ማለት ነው። እዚህ ላይ ገብታችሁ ከዛ ኮርስ ትመርጣላችሁ። እዚህ ጋር ለምሳሌ ጃቫ መርጫለሁ። እስከ 5 ሌሰን ድረስ ይቻላል መሰለኝ። 5.1 ድረስ ሌሰን ይቻላል። እዚህ ጋር እያንዳንዱ ሌሰኖች እየገባችሁ እየተማራችሁ አሁን ለምሳሌ እዚህ ጋር 1.1 ሌሰን ስገባ ሳሳያችሁ እንደዚህ ነው መጀመሪያ የሚመጣላችሁ። ኢትስ ታይም ፎር ዩር ፈርስት ሌሰን ይላችኋል። ከዛ ኮንቲኒው ትሉታላችሁ። ጥያቄ ጠይቃችኋል። እነዚህ የመለስኳቸው መልሶች ናቸው። መጀመሪያ ላይ በነበረኝ ኢንትሮዳክሽን ቱ ጃቫ የሚለው ላይ በተማርኩት የመለስኳቸው መልሶች ናቸው። ኮንቲኒው እያላችሁ ታልፋላችሁ። እዚህ ጋር ያስተምራችኋል። ከፈለጋችሁ ይሄ ነገር እዚህ ጋር ስታነቡ የማይገባችሁ ነገሮች ካለ አንዳንድ ለየት ያለ በእንግሊዝኛ ስለሆነ ሙሉ ትምህርቱ የሚከብዳችሁ ነገር ካለ አንድ አሪፍ ትራንስሌተር ሶፍትዌር አለች። እዚህ ጋር ሴሌክት አድርግቼ እዚህ ጋር ኤ ሜተድ ያሳያችኋል። እዚህ ጋር ስጫናት ሙሉ ለሙሉ በአማርኛ እዚህ ጋር እንደምትመለከቱት ይተረጉምላችኋል። እንደዚህ እያደረጋችሁ የተረጎማችሁ የሚከብዳችሁ ነገር መማር ትችላላችሁ። ሌላ ደግሞ እዚህ ጋር ኮንቲኒው ትሉታላችሁ። ኮንቲኒው ትሉት ጥያቄዎች ይጠይቃችኋል። እነዛን ትመልሳላችሁ። ከዛ እዚህ ጋር እንደምትመለከቱት ከተማርኩት ላይ ወይም ከተማርኩት ላይ እዚህ ጋር ኤግዛምፕል ይሰጠናል። አሁን ስለ ሲስተም አውት ፕሪንተር የሚባለው ኮማንድ ነው እዚህ ጋር የሚነግረኝ። እዚህ ጋር ስለዚህ ኮድ ይነግረኛል። ከዛ ትራይ ኢት ዩርሰልፍ ነው ስጫነው የራሳቸው ዲዛይን የተደረገ ተርሚናል አለ። እዛ ተርሚናል ላይ እንድትጽፉ ያደርጋችኋል። የራሳችሁን ኮድ እዛ ላይ እየጻፋችሁ መማር ትችላላችሁ። ከዛ ወደ ቀጣዩ ስቴጅ ታልፋላችሁ። ከዛ በኋላ ስትጨርሱ እዚህ ጋር ጥያቄ ጠይቃችኋል። ጥያቄውን ትመልሳላችሁ። ከዛ በኋላ ሌሰን ኮምፕሊት ይላችኋል። ወደ ቀጣዩ ሌሰን ያሳልፋችኋል ማለት ነው። እኔ አሁን እዚህ ጋር ለእናንተ በብነት የተማርኩትን ያሳየኋችሁ የጨረስኩትን
እዚህ ጋር 5.1 ላይ እንግዲህ አሁን አዲስ ሌሰን እንጀምረው። እዚህ ጋር ዘማት ኦፕሬተርስ የሚለውን አዲስ ሌሰን ነው የምጀምረው። እኔ ኦልሬዲ እነዚህኞቹን ጨርሻቸዋለሁ። እናንተም እንደዚህ ያደረጋችሁ በቀላሉ መማር ትችላላችሁ። ተመራችሁ ደግሞ ስትጨርሱ መጨረሻ ላይ እዚህ ጋር ነጥብ ሰርቲፊኬሽን አለች። in order to get your certification you should complete the courses here። ሰርቲፊኬታችሁን ለማግኘት ይሄንን ኮርሶችን መጨረስ አለባችሁ። ሰርቲፊኬሽንስ አለው ዩ ቱ ዩር ኤዱኬሽን። ሰርቲፊኬቶቹ ደግሞ ለምንድን የሚጠቅሟችሁ የተማራችሁትን ፍቃድ ቢኖሩ ሌሎች ቦታ ላይ ስራ ለማግኘት ደግሞ እነዚህ የተማራ ሰርቲፊኬቶች በጣም ይጠቅሟችኋል። ሰርቲፊኬታችሁን መያዝ አለባችሁ። ተምራችሁ ስትጨርሱ ሰርቲፊኬት ታገኛላችሁ። ሰርቲፊኬት ደግሞ እንዴት ማውጣት እንደሚቻል ደግሞ ቀስ በቀስ እየተማማርን የምናየው ይሆናል። ሁለተኛው ደግሞ እንዲሁ ፕሮግራሚንግ ላይ ዲፔንድ ሆናችሁ እንዴት ነው በቀላሉ ፕሮፌሽናል ሃከር መሆን የምንችለው የሚለው ከተው ፕሮፌሽናል ሃከር ነው መማር ያለባችሁ። ሌላኛው ሳይበር ሴኩሪቲ ነው። ሳይበር ሴኩሪቲ ለመማር ምንድነው እሱ ማድረግ ያለባችሁ? እዚህ ጋር ጎግላችሁ ላይ ተገቡና ሳይበራሪ ብላችሁ ስፋላችሁ ይሄ ሳይብራሪ በጣም ታዋቂ የሆነ cyber.it የሚባለው ዌብሳይት በጣም ታዋቂ የሆነ ዌብሳይት ነው። ብዙ ሰዎችን አሰልጥኗል። በሚሊዮን የሚቆጠሩ ሰዎች ሰልጥነውበታል። እዚህ cyber.com ላይ .it ላይ እናንተም cyber.it ብላችሁ ገብታችሁ ወይም ደግሞ ሊንክ ዲስክሪፕሽን ላይ ማስቀምጥላችሁ ይሆናል። በዛ ሊንክ ዲፔንድ ሆናችሁ ገብታችሁ እዚህ ጋር ፕሮግራም የሳይበር ሴኩሪቲ ትምህርታችሁን መማር ትችላላችሁ። እዚህ ጋር ሳይብራሪ ላይ ስገቡ እንደዚህ አይነት ኢንተርፌስ ነው የሚያመጣላችሁ። በጣም የሚገራርሙ ኮርሶች አሉት። በእውነት በጣም አሪፍ ዌብሳይት ነው። እኔ በጣም ወድጄዋለሁ ይሄን ዌብሳይት። ጀምሬያለሁ እኔም ትምህርቴን ኢንትሮዳክሽን ቱ ሳይበር ሴኩሪቲ ላይ ጀምሬያለሁ። እዚህ ጋር ኦልሬዲ ሎጊን አድርጌ ነበር። ሎጊን አድርጌቻለሁ። ሎጊን ባረኩት አካውንት ነው ያመጣልኝ። እናንተም ሎግ አውት ብዬ ላሳያችሁ እንደምትገቡ። አሁን ለምሳሌ ሎግ አውት ብዬ ወጣው። እዚህ ጋር ሎግ አውት ብዬ ወጣው ነው። በቃ ምንም አዲስ ልዩነት የለውም። ልክ እንደ ሶሎ ለርን ሎጊን አድርጋችሁ ነው የምትገቡት ወይም ደግሞ ሳይን አፕ አድርጋችሁ ነው የምትገቡት። ኢሜይላችሁን እዚህ ጋር ታስገባላችሁ። አሁን ሪሜምበር ሚ አስታውሱ፣ ከዚህ በፊት ሎጊን ባደረኩበት ኢሜይል ነው ያመጣልኝ። እዚህ ጋር እናንተ ሳይን አፕ ዊዝ ጉግል፣ ሳይን አፕ ዊዝ አፕል ከነዚህ አማራጮች እስከ በፌስቡክ ድረስ በእነዚህ ሎጊን ማድረግ ትችላላችሁ። ሳይን አፕ ዊዝ ጉግል ትሉታላችሁ። ሳይን አፕ ዊዝ ጉግል ስትሉት በጣም አሪፍ ነው። በጉግል ብዙም ስቴፕ ስለሌለው ነው። በዛ በኩል ስትገቡ ኢሜይል አስገቡ ይላችኋል። ኢሜይል አስገቡ ሲላችሁ ኢሜይላችሁን ታስገባላችሁ። እዚህ ጋር መለያ ምረጡ ብሎ መጥቶልኛል። እኔ በአማርኛ ስለሆነ ነው መለያ ምረጡ ብሎ መጥቶልኛል። ያመልኝ ስመርጥለት በቀጥታ ያስገባኛል። እዚህ ጋር የይለፍ ቃሉን ያስገቡ ይለኛል። የይለፍ ቃሌን አስገባለሁ። ከዛ የይለፍ ቃሌን ልክ ሳስገባለት እዚህ ጋር እንደምትመለከቱት preparing for your certification ይላል። ይሄ library has practice test to help you be successful ይላል። የሚገርማችሁ ይህም ዌብሳይት ሰርቲፊኬት ይሰጣል። በትክክል ተምሮ ኮርሶችን ለጨርስ ሰርቲፊኬት ይሰጣል። ይሄው አሁን ወደ አካውንቴ ገብቻለሁ። የአንድ ሰዓት ከ40 ደቂቃ ትምህርት ወስጃለሁ ይላል። እዚህ ጋር introduction to IT and cyber security የሚለውን ጀምሬያለሁ። አሁን በቅርቡ ጀምሬያለሁ። በደንብ ተማሩ። እውነት በጣም የሚጠቅም ኮርሶች ነው ያሉት እዚህ ጋር። ሳይበር ሴኩሪቲ እውቀታችሁ በጣም የሚጠቅማችሁ ብዙ ቦታ ላይ ትጠቀሙበታላችሁ። ግን ደግሞ ለክፋት ሳይሆን ለጥሩ ነገር ተጠቀሙት። ኢቲካል ሃከር ሁኑ። ኢቲካል ሃኪንግ ሳይበር ሴኩሪቲ ማለት ኢቲካል ሃኪንግ ነው። ኢቲካል ሁኑ ወይም ብላክ ሃት ሃከር እንዳትሆኑ። እዚህ ጋር ለጥሩ ነገር እውቀታችሁን ተጠቀሙበት። እንዲሁም ደግሞ በዲጂታል ማርኬቲንግ ላይ በጣም ተፈላጊ ሰው ነው የምትሆኑት። እነዚህን ኮርሶች በትክክል ከወሰዳችሁና ሰርቲፊኬታችሁን ከያዛችሁ ገብታችሁ ተማር ሰርቲፊኬታችሁን ያዙ። ቪዲዮ ከተመቻችሁ ላይክ፣ እንዲሁም ሼር፣ ሰብስክራይብ